هوبل ወንድማችንን ቆይ ቆይ ቤት ኪራይ ከፍል ልብስ ያጥ ወጣ ያበስል ጀራ ያጋግር ቆይ ልብስ ያጥም ላይ ካልሲዮንም ያጥም ቦክሰሩንም ያጥም ቦክሰርን ያስ ቦክሰር ሌላ ሶስ ያጥብል እንደዚህ የሚኖረው ምንድነው ፍቅሬ ዳኒ እየደወለልህ ነው። ፍቅሬ አንሽና ላውል ላይ አርግልኝ። ብራዘሬ የዛሬው ፏፈሽ እየደረ ነው ቶሎ አመጣም ብራዘር። ነግሬ የለ ጎረቤት ያለው ልጅ ግራጎኔን እየተሰማኝ ነው ብሎ ኦኬ ብራዘር በቃ ቶሎ አሳከመውና ለሚስ ያሰብከው ስጦታ ፏፈሽ ብሏል ነው ማለት። በቃ እሺ ደውልልኝ ነው። አላዳ ላላ እሺ ሸባ ወይ ቀይ ነገር ለእናንተ ነው ግቡና ተሉ በቃ ሳለ ግቡና ተኛልኩ ማለት ወጣለ ባለ በደል እየደረሰብኝ ነው አትሳም ዳ የክርስትና አባቱ ነው እንዴ ነው ማይዘሙ ይሁን ለረስ በሳመቹ አረ ተደብቀሽ አስረየ ጎነተሽ ልጅ የምር እኔ ካንተ ጸባይ ምን እንደሚመቸኝ ታውቃል አይ የቱ ይመቻል ንገረኝ ምን ይዘጋል ትግስተኛነት እንጃለኝ ሰው ደም ለነቃባ ነው አከፊቱን ካልመለሰው አሁን ገና መጣ ባይኔ እንዳትሄድ ብለወይኔ እንደው በምን አላቀስኩት አትል ዛሬ እ እስካሁን ታይነካል? አዎ ትንሽ። ኡፍ ምን ሆነ ነው? ማይግሬን አመመኝና። ምንድን ነው ማይግሬን? እየከፈለ ነው የሚያመኝ። ወይ ታድለ እና ለኔም እየከፈለ በሚያመኝ። ወይ ታድለሽ ከውቀት ነፃ ነሽ። ወይ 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 ያረጃል ያለም ዝና አንተ ግን ያው አንተ ነህ በሁሉ ትጸናለህ ምስጋና በመቅደስ ዝማሬ በማደሪያ ንሰዋ ስምሽ ምንድን እ ምን አትባይ ስሜ ማርታ ይባላል ይባላሉ ምናምን አይሰራ ማርታ ብቻ እሺ ጾታሽ ጾታይን እኮ አይቶ መገመት ይቻላል እንደዚህ የሚባል ነገር የለም ሳያዩ ያማኑ ብፁዓን ናቸው ስበራል ሰማሽ አሳይኝ ኛ አትባይ ዝም ብሎ መገመት አይቻለም አይቻለም እንደዚህ ያቁም ግምት ትተናል ወንድም ሴትም እኮ ሱሪ ለብሳል እሱ ነው እኮ ግራ ያስገባን እኮ እሱ ነው አታሳይም ምኑ ጾታሽን አሳይ አታሳይም አንድ
አታሳይም ሁለት አታሳይም ሶስት ወጪ አላሳይ የውሻ ልጅ ቡችላ የአህያ ልጅ ውርንጭላ ካልን የቅጫም ልጅ ምን ይላል Oh my god!